በማህበራዊ ሚዲያው እንዲሁም ደግሞ በዋና ዋና መገናኛ ብዙሃን ገጾች ትኩረትን የሳቡ ጉዳዮች ምንድናቸው የሚለውን ደግሞ ባልደረባችን ላሉ ታላ ይነግረናል። እኔ እስተላላሉ እንደምን አደራችሁ? አለን እስከ ንዱ ላይ አለ ጥሩ ነው። በማህበራዊ ሚዲያ ህይወታችን ቀለል በማድረግ በተለይ የመረጃ አብዮት የ21ኛው ክፍለ ዘመን ዲጂታል ኤጅ የሚባለው ሰዎች በአካል ሳይንቀሳቀሱ ባለበት ሆኖ በቴክኖሎጂ ሰራዎች የሚሰሩበት መረጃ የሚለወጡበት አንዳንዶቹም እንደውም እንደ ተቋም እንደ ሀገር በማህበረሰባቸው ገንቢ ነገር ለመስራት የሚጠቀሙበት ነው። አንድ ርዕሰ ጉዳይ ማለኝ ከዚህ ጋር በተያያዘ አንደኛው ባለፉት ሳምንታት በተለይ ይሄ ከታች ተለያዩ የህብረተሰብ ክፍሎች ጀምሮ እስከ ዓለም አቀፍ ደረጃ በሀገር በግለሰብ በመሪ ደረጃ በጎ ስራ ሲሰሩ የነበሩ ሰዎች እውቅና የመስጠት ሁኔታዎች በጣም እየተለመዱ መጥተዋል። አሁን ፕሬዚዳንት ሳህለወርቅ ዘውዴ ፈርቀዳጇ ሴት በሚል በአውሮፓ በተዘጋጀ ከዚህ ቀደም በመሪነት በጠቅላይ ሚኒስትርነት ሀገርን በመምራት ይመሩ የነበሩ አሁንም በመሪነት ደረጃ ያሉ ሰዎች በነበራቸው የስልጣን ዘመን በነበራቸው ህወስ ጉዞ ውስጥ ከፍተኛ ስኬት በማድረሳቸው ሌሎቹ ማሪያ እንደሚሆኑ ራሳቸውም ብዙ ፈተናዎችን አልፈው እዚህ ደረጃ በመድረሳቸው በአውሮፓ በርካታ የአፍሪካ ሀገራትም የአውሮፓ ሀገራት መሪዎች በተገኙበት ነው እውቅና የተሰጣቸው። ይሄ ባለፈው ሳምንት ነው። ግን ይዘቱ ስታየው ኢትዮጵያም አፍሪካም ብዙ የህብረተሰባችን ክፍል ሴቶች ብዙ ፈተናዎች አሉባቸው። ከቤት ጀምሮ ከትምህርት ቤት ስንመለስ ሴት ልጅ ወደ ማጀት ነው፣ ለቤተሰቡ ቁርስ ማዘጋጀት ነው፣ ወንዱ ቁጭ ብሎ ነው የሚያየው። ያ ትሬንድ አሁንም አልተቀየረም እና ብዙ ጫናዎች አሉ፣ ብዙ ፈተናዎች አሉ። በዚህ ሁሉ አልፈው የሀገሪቱ ፕሬዚዳንት ሆነው አሁን እያገለገሉ ይገኛሉ። በተለይ በዲፕሎማሲ እውቀታቸው በፈረንሳይኛ በእንግሊዝኛ ቋንቋ መልእክታቸው በጣም ይታወቃሉ እና አንድ ወቅት ኢንተርቪው አድርገው ነበረ ከኤቢሲም ከሌሎች መገናኛ ብዙሃን ነው። ኢትዮጵያ በሌላ ሀገር ሉዓላዊ በሆነ ሀገር በምንም መስፈርት ጣልቃ መግባትና ሌሎችም በሷ ጣልቃ እንዲገቡ አትፈልግምና በዚህ ዩኒክ የሆነው በተለየ ሁኔታ የኢትዮጵያውያን ለሉዓላዊነት፣ ለሌላ ሀገር ክብር፣ ለሌላ ሀገር ነጻነት እውቅና እንደምትሰጥ አንዱ በአፍሪካ ህብረትም በተባበሩት መንግስታት ድርጅትም ትልቅ እውቅና ያገኘንበት ነውና እርሳቸው ትልቅ ካሊብር የምትላቸው በዲፕሎማሲ ረገድ እውቅና ሰጥቷቸዋል። ማህበራዊ ሚዲያ አካባቢም ቤልጅየም የሚገኘው የኢትዮጵያ ኤምባሲም እንኳን አደረሳቸው የእርሶ ስኬት የኔም ስኬት ነው ብሏል። ከሽልማቱ በኋላ የተናገሯት ትንሽ አንኳር ነገር አለች። ኢትዮጵያ ውስጥ በነበረው ጦርነት በነበረው ግጭት ብዙ ሴቶች ምግብ ሲያበስሉ ሲዋጉ ህይወታቸው ተሰውቷል። አሁንም ከትምህርት ተስተጓጉለው ሕክምና ቦታ ላይ ይገኛሉ። ጤናቸው ተሽሏቸው ወደ ትምህርት መመለስ እንፈልጋለን። ይሄ መታሰቢያ በኢትዮጵያ ውስጥ በተለያዩ ዘርፎች ላይ ራሳቸውን ለመቀየር ጥረት እያደረጉ ሴቶችም አሉ። መታሰቢያነቱ ለሱ ይሆንልኝ ብለው የተናገሩትም አሁን ላሉ ወጣቶች ጠንክረው እንዲሰሩ በርተው እንዲሰሩ ህልማቸውን ለማሳካት የሚገጥሟቸው ፈተናዎችም ማለፍ እንዳለባቸው በደንብ የሚያመላክቱ ናቸው። አንዱ ማህበራዊ ሚዲያ አካባቢ መናገር የነበረው ነው የምለው ለማንሳት ነው። ሁለተኛው ጉዳይ ስንሄድ እንግዲህ በኢትዮጵያ በተለያዩ የህብረተሰብ ክፍሎች ለሰዎች ማን ነው ወደ ቦረና ኦሮሚያ ክልል ቦረና ወስዳችኋለሁ። ሁለተኛ ጉዳይ ይቺ እናታችን ቦረና አካባቢ በነበረው ድርቅ ምክንያት ለእንስሳት መኖ ፍለጋ ወደ ጫካ በሄደችበት አንድ የነብር ግልገል ታገኛለች። የነብር ግልገሉ እናቱ ወይም እናቷ ጥላት ነው የሄደችው። እሷን ይዛ እስከ ቤት ድረስ በማምጣት ቤት ውስጥ የሚበላውን ምግብ እያበላቻት አሁን ግልገላው እያደገች ሳምባም እየሰጧት ነው። እንግዲህ በአካባቢ ካለው ቄራም በማረድም እየሰጧት ነው እና ከልጆቹም ከፍየሎቹም ተላምዳ በመኖሪያ ቤት አካባቢ በተሰራላት አንድ የእንስሳት ማቆያም እየኖረች ትገኛለች። ባለፈው ሳምንት አንዱ መነጋገሪያ የነበረ ነው። እንግዲህ የዱር እንስሳት እኛ የምናውቃቸው በሊታ በተለያየ መልኩ ነው የምናውቃቸው፣ ምንገልጻቸው ያስፈራል። የዱር እንስሳት ሲባል ነብር ሲባል ጅብ ሲባል ሰው የሚበላ ሰው የሚዘነጥል አይነት ነገር ነው የምናስበው። ይቺ ሴት ግን እኛ ለማየት የምንፈራውን ነብር በእጇ ይዛ የነካካች ቤት ውስጥ ያለው ምግብም እየሰጠቻት አሁን ሊቀቀኝ ነው እንግዲህ እዛ የተባጨረች ነው። ስታድግ ግን ጸባዩ አይቀየርም አይደል? አይ እሱ አሳሳቢ ነገር ይሄ ነው። እሱን በተመለከተ እንግዲህ የዘርፉ ባለሙያዎች አስፈላጊው ጥናት ማድረግ ምናልባትም ተገቢ የሆነ ይላመዳሉ ወይ የሚለውን ተላምደውም ወደ ዙ ማስገባት ተገቢ ይመስለኛል። በክልል አቀፍ ደረጃ በሀገር አቀፍ ደረጃ ተፈጥሯቸውን ላይረሱ ይችላሉ አይደል? ተፈጥሯቸውን ላይረሱ የዋህ ነብሩና ደግሞ ወደ ዙ ከገባች በኋላ ልትቸገርም ትችላለች። ከዚህ ቀደም እንደውም የቆቅና ጅግራ
እንቁላል ከዶሮ አንድ ላይ ተፈልፍሎ ካደገ በኋላ በሩ ሄዷል የሚልም ነገር የሰማሁት ነገር አለና እንግዲህ አውሬ አውሬ ነው አውሬነቱ ላይ ራሳ ይችላል የሚለው ለማንሳት ነው ይሄ አንዱ ትንሽ ወጣ ያለ ክስተት የነበረ ነው ባለፈው ሳምንትና የኢትዮጵያ ብሮድካስቲንግ ኮርፖሬሽንም ከዞኑ ኮሙኒኬሽን ነው ያገኘውና እናመሰግናለን እግረ መንገድ እሺ ሶስተኛው በማህበረሰባችን ክፍል እንግዲህ በኢትዮጵያ ብሮድካስቲንግ ኮርፖሬሽን ሳይበር ሚዲያም ከዚህ ቀደም የሚሰራቸው ስራዎች በተከታታይ ለህዝብ ስናቀርብ ነበርና የተለያዩ ሰዎች በሙያቸው በእውቀታቸው ማህበረሰብን ለማገልገል የተለያዩ ጥረቶችን ያደርጋሉ በዚህ አመትም ጣፋጭ ህይወት በሚል በጎ ሲሰሩ ለነበሩ የተለያዩ ነገሮችን ሲያደርጉ ለነበሩ ሰዎች ለሶስተኛ ዙር ሽልማት እውቅና ሰጥቷል እነዚህ 12 ዘፎች ናቸው ከዚህ ውስጥ የተካተቱት ከዚህ አብዛኛዎቹ አርቲስት ሰለሞን ቦጋለም እንደምናስተውሶታ ማስተር አብነት የኤፍኤም ማኔጂንግ ዳይሬክተር አቶ ዮናስ ወልደየስ ነው እውቅናው ምን ይሰጣውና ይሄን ስታዩ አንደኛ በየማህበረሰብ ውስጥ በጎ መስራት ልምድ እንዲሆን ተግባር እንዲሆን ህይወታችን እንዲሆን ለሌሎች መስጠት ለሌሎች ማካፈል የበለጠ እየሰሩ ላሉ ሰዎች ነው አንዱ ማነቃቂያ ነው እንዲቀጥሉ ስራቹ በማህበረሰቡ ዘንድ ውስጥ ተቀባይነት ያለው በጎ ስራ ነው ይሄን አጣክራቹ ቀጥሉ ለሚል ያስብላል ሁለተኛ ይሄን ለሚያየው ሰው በማህበረሰብ ደረጃ እንደዚህ እውቅና መሰጠቱ ሌላውም እንደ ትምህርት ወስዶ በጎ ነገር ለመስራትም እንደሚነሳሳ ነው የተለያዩ ሐሳቦች አስተያየቶች እንደሰ የነበረውና አሁን ጣፋጭ ወጣ ጋዜጣዎች ናቸው የተለያየ የሬዲዮ ፕሮግራም የሚያዘጋጁ ልጆች ናቸው እዚህ በጎ ለሚሰሩ ሰዎች እንደዚህ እውቅና አዘጋጅቶ አሁን ይሄ ልጅ ማስተር አብነት ይባላልና ከዚህ በጣም የሚገርም ስራዎች ነው እየሰሩ ያለው በማህበራዊ ሚዲያ በአሁን ሰዓት ቀድም እናንተም ስታነሱ ነበርና ያንዳንዱ ማህበረሰብ የሚጠቀመው ማህበራዊ ሚዲያ ህጉን አጠቃቀሙን ምን አይነት መልእክት ማስተላለፍ አለበት ምን አይነት መልእክት ከየት ነው ከምን ምንጮች ማግኘት አለበት የሚለውን በቅጡ እንኳን በአግባቡ መጠቀም በተሳነን ሰዓት በ24 ሰዓት ውስጥ በጎ ነገር ለመስራት ለመርዳት የተቸገሩትን ለማብላት የተለያዩ ለጋስ ድርጅቶችን በማግኘት እርዳታ በማሰባሰብ በማድረስ እናቶች ጋር አዛውንት ጋር በእድሜ የገፉ ሰዎች ጋር እና ሲያደርግም የምታየውና ማህበራዊ ሚዲያ ምን አክል ተጽዕኖ ፈጣሪ እንደ ምን አክል ገንቢ ነገር ለመስራትም አንድ ትልቅ አጋሽ ቱል እንደሆነ ተረዳበታል ሰሞኑን በነበረው በተለይ ግንቦት ወር መጨረሻ አካባቢ ነው እስከ እዚህ ሳምንትም አንዱ መነጋገሪያ ነበር ነው እንደዚህ መሰል ተግባራት እንዲቀጥሉ እንዲበረታቱ ከዚህ ጀርባ ያሉ ሰዎችም የበለጠ ድጋፋቸውን አጠናክረው እንዲቀጥሉ በጎ ነው የሚል ሐሳቦች አስተያየቶች በተለይ ማህበራዊ ሚዲያ አካባቢ ሲነሳ ነበር አራተኛው ወደ ቱርክ ወስዳቸዋለሁ በስፔን ባስክ የሚባል ግዛት ላይ የተለያየ ምግብ በማዘጋጀት ተስጦ ያላቸው ሰዎች እውቅና የሚሰጥ አንድ ሽልማት አለና በዚህ ሽልማት ከአሜሪካ ከፈረንሳይ ከተለያዩ አውሮፓ ሀገራት በልጣ አንዲት ቱርካዊት ሬስቶራንት አላት ላለፉት 25 ዓመታት የተለያዩ ምግብ አይነቶችን አሁን እንደምትመለከቷቸው እነዚህ ቱሪስቶች ናቸው ቱሪስት ብዙ ጊዜ ሆቴል ቁጭ ብሎ ምግብ ያዛል የሷ ግን ለየት የሚለው አንደኛ ሁሉም ወይ አብዛኛዎቹ ምግቦቹ የምታዘጋጀው በአካባቢ ከሚገኘው ቁሳቁስ ነው አካባቢ ጥራጥሬዎች ከውጭ የምትለው ምንም ነገር የለም ሁለተኛ የምትጠቀማቸው የተለያዩ ፍራፍሬዎችን ተረፈ ምርቱን ወደ ማዳበሪያነት ተቀይራለች እና እንደምታስተውሉት ባለፈው ሳምንት በሶሪያና በቱርክ ወደ 50 ሺህ ሰዎች ያለቁበት ሬድ መሬት ተከስቶ ነበርና በዚህ ሬድ መሬት የተፈናቀሉ ሰዎችን ከቀያቸው የተፈናቀሉ ሰዎችን በመመገብ የራሷ ኔትወርክ የራሷ ድርጅት ፈጥራ ምግብ በማቅረብ ሰዎች እንዲሰባሰቡ እንዲተዋወቁ ያሳብ ልውጥ እንዲኖር እንዲግባቡ የመረዳዳት ባህል እንዲጎለብት በማድረግ ለሰራቸው ስራ ስፔን የሚገኘው ተቋም እውቅና ሰጥቷታል የሰራቸው ስራ አንደኛ ፈጥራ ያለበት ነው ሁለተኛ በዛነት ከመጣበቅ አንፃር ብዙ ጊዜ ከሷ ምግብ ቤት የሚወጣው ተርፈ ምርት ወደ ቆሻሻ አይሄድም ወደ ማዳበሪያነት የሚቀየረው ይሄም ትልቅ ነገር ነው በሚል አሁን አጠገቧ ያሉ ዙሪያ ያሉት አብዛኛዎቹ ባለ መቅፈ ደረጃ በጣም ስመጥር የሆኑ ሼፎች ናቸው ከነሱ በልጣ ያዘችው ፕሮጀክት በጣም ሰስቴነብል ነው ይሄ ዘላቂነት ያለው በአንድ አመት ሁለት አመት የሚቆይ ሲሆን ሁለተኛ ስራ ፈጠራ አለው ሶስተኛ የሀገሪቱን የቱሪዝም ከማስተዋወቅ አንፃር በጣም አጋዥ እንደሆነ ነው የተገለጸው ምክንያቱም ምግብ ስታዘጋጅ በጣም ክፍት ስለሆነ ሁሉም ቱሪስት ለሱ የሚዘጋጀው ምግብ ማየትም ከቻለ ደግሞ መሞከርም ይችላል እና ብዙ ሰዎችም ያደነቋት ይገኛሉና ይሄ ደግሞ በአንድ አመት ሁለት አመት የተገኘ አይደለም ባለፉት 25 አመታት የራሷን ድርጅት አላት በሷ ድርጅት አማካኝነት ያን ስራ እየተለማመደች ያሻሻለች በሂደት በሰራችው ስራ የተገኘ ነው ተብሏል እንግዲህ ከመቶ ሺህ ዶላር በላይ ነው እንግዲህ ወደ ኢትዮጵያ ሲመነዘር ትንሽ ከፍ ይላል እውቅናውም ገንዘቡም ቀላል የሚባል አይደለም አንዱ በአለም አቀፍ ደረጃ ያገኘችው እውቅና ይሄ ነው ለማለት ነው ወደ መጨረሻ ስወዝዳችሁ እንግዲህ ብዙ ጊዜ ሳይንቲስቶች የጀርባ አጥንት ያላቸው እንስሳት ሚራቡበት የራሳቸው የሆነ ዘያ ያላቸው ወይም እንቁላል በመጣል ነው ወይም ደግሞ
ግንኙነት በማደግ ነው ነው ይላልና በኮስታሪካ የሚገኝ አንድ የእሳት ዙ ወይ መኖሪያ ያለ ተቃራኒ ጾታ ግንኙነት ይሄ አዞ አንድ ልጅ ከጣላቸው 8 እንቁላሎች አንደኛው ፈርታይል ሆኖ ተገኝቷል። ሚኖር 18 አመት ነው ይሄ አዞ። ምንም አይነት ከሌላ ከተቃራኒ ጾታ ጋር ግንኙነት የለውም። ነገር ግን ከጣላቸው 7 እንቁላሎች መካከል የሴቷ አዞ አንዱ ፈርታይል